ቻናሉን እናሳድገው። ምክንያቱም ብዙ ጠቃሚ ቁም ነገሮችን የምትሸምቱበት ቻናል ስለሆነ ዛሬ የ9ኛ ክፍል ፊዚክስ ዩኒት 3 ያለውን አክሰሌሬሽን 3.4 አክሰሌሬሽን 3.5 ዩኒፎርም ሞሽን እንደገና ደግሞ 3.6 ግራፊካል ሪፕሬዘንቴሽን ኦፍ ስትሬት ላይን ሞሽንስ የሚለውን እናያለን። እሺ አሁን 3.4 አክሰሌሬሽን የሚለውን ስንጀምር at the end of this section you should be able to define acceleration የሚለውን ጽንሰ ሐሳብ ዲፋይን እናደርጋለን። calculate the average acceleration of a body if its velocity changes from some initial value to final value in a given time እና እንደገና ደግሞ አቬሬጅ አክሰሌሬሽንን የተለያዩ የሚንቀሳቀሱ አካላትን አቬሬጅ አክሰሌሬሽን እንፈልጋለን። ከምን አንፃር? ከተነሱበት ኢኒሻል ቬሎሲቲ እና ፋይናል ቬሎሲቲ ያለውን ቼንጅ በወሰደባቸው ታይም ኢንተርቫል መሰረት ማለት ነው። እሺ አክሰሌሬሽን የሚለውን ቁም ነገር አማርኛ መዝገባ ቃላት ላይ ስትፈቱት ወይም ኦክስፎርድ ላይ ስትፈቱት አክሰሌሬሽን ማለት መጣደፍ ወይም መቻኮል ማለት ነው ይለዋል። The discussion of motion with varying velocity can be dealt with by the introduction of the concept of acceleration. አሁን በቬሎሲቲ መለያየት ወይም በፍጥነት መለያየት ዊዝድ ምን በአቅጣጫ ባለው ማለት በፍጥነት መለያየት ምክንያት ያለን እንቅስቃሴ ለማጥናት ግዴታ ምንን ማወቅ ያስፈልገናል? አክሰሌሬሽን የሚለውን ጽንሰ ሐሳብ ማወቅ ያስፈልገናል ማለት ነው። አክሰሌሬሽን is a vector quantity. Yes, acceleration is a vector quantity and is a measure of what that means acceleration is a vector quantity which means which has both magnitude and direction። ስለዚህ በማግኒቲዩድ ብቻም ሳይሆን በዳይሬክሽንም ምን ይላል ይገለጻል ነው። እንደገና አክሰሌሬሽን ማለት acceleration is a measure of how much acceleration is the measure of how much an object changes in the unit of time። አሁን ምን ማለት ነው? አንድ የሚንቀሳቀስ አካል የወሰደበትን ፍጥነት በጨረሰበት ጊዜ የምናሰላው እንትን ምን ይባላል ማለት ነው? ኮንሰፕት ጽንሰ ሐሳብ አክሰሌሬሽን ይባላል። እሺ አክሰሌሬሽን is denoted by small a arrow over the head. The arrow indicates acceleration is a vector quantity. Its SI unit is meter per second square. አሁን SI ዩኒቱ ሜትር ፐር ሰከንድ ስኩዌር ነው ሲባል ምን ማለት ነው? አክሰሌሬሽን which is equal to ምንድነው? ወደ ታች እናየዋለን። ግን አክሰሌሬሽን ማቴማቲካል ኤክስፕሬሽኑ አክሰሌሬሽን which is equal to velocity over time ነው። አክሰሌሬሽን ማለት velocity over time ነው። what is the SI unit of velocity which is ሜትር ፐር ሰከንድ። ስለዚህ ሜትር ፐር ሰከንድ አለኝ። ከዛ ሜትር ፐር ሰከንድ ኦቨር ሰከንድ ሳረግ ምን ይሆናል? ኤስአይ ዩኒቱ። ስለዚህ the SI unit of acceleration is ሜትር ፐር ዋት ሰከንድ። አሁን ሰከንድ ሲካፈል ለሰከንድ የሚላለ ሰከንድ ምን ይሆናል ማለት ነው? ስኩዌር ይሆናል ማለት ነው። ድራይቭ የሚደረገው ኤስአይ ዩኒቱ ከቬሎሲቲ እና ከታይም ነው። እንደገና ደግሞ አክሰሌሬሽን ማለት ምን ማለት ነው? አክሰሌሬሽን ማለት ፎርስ ኦቨር ማስ ማለት ነው። ዛት ሚንስ ፎርስ which is equal to ማስ ታይምስ አክሰሌሬሽን ነው። ማስ ታይምስ አክሰሌሬሽን። ከዚህ ላይ ራሱ ዲፋይን ማድረግ ትችላላችሁ። ምክንያቱም 7-8 ተምራችኋል ብዬ አስባለሁ በዘ ሪሌሽንሺፕ ቢትዊን ፎርስ ማስ ኤንድ አክሰሌሬሽን የሚለው ማለት ነው። ስለዚህ the SI unit of acceleration is derived from this equation። ከዚህ ኢኩዌሽን ላይም ድራይቭ ማድረግ እንችላለን። ማለት ፎርስ ማለት ኪሎግራም ሜትር ፐር ሰከንድ ስኩዌር ነው። ከዛ ማስ ደግሞ ኪሎግራም ነው። ከዛ ሜትር ፐር ሰከንድ ስኩዌር ሲካፈል ለኪሎግራም ስናደርግ ምን ይመጣ? ሜትር ፐር ሰከንድ ስኩዌር መምጣት ይችላል ማለት ነው። the SI unit of acceleration is ሜትር ፐር ሰከንድ ስኩዌር that is ሜትር ፐር ሰከንድ ስኩዌርድ ኦር አሁን በሁለት አይነት ሜትር ፐር ሰከንድ ስኩዌር የሚለውን ስታነቡ ሜትርስ ፐር ሰከንድ ስኩዌርድ ወይም ደግሞ ሜትርስ ፐር ሰከንድ ብላችሁ ማንበብ ትችላላችሁ ማለት ነው። እንደዚህ ነው የሚነበበው ሜትር ፐር ሰከንድ which means the SI unit of acceleration. For example, if a runner is traveling 10 km per hour due east, slows to a stop and reverses direction, the continues her run at 10 km per hour due to east
her velocity has changed as the result of the change in direction. Also the magnitude of the velocity is the same in both directions. አሁን እዚህ ጋር ምንድነው ለምሳሌ የሆነች ሯጭ 10 ኪሎ ሜትር ፐር አወር ወደ ምን እየሮጠች ነው? ወደ ምስራቅ እየሮጠች ነው። ግን ፍጥነቷን እየቀነሰች ሄደችና የሆነ ቦታ ላይ ምን አለች? አቆመች ይላል። ኢትስ ሎስ ቱ ስቶፕ አቆመች። ከዛ ዘ ሪቨርስ ዳይሬክሽን አቅጣጫዋን ቀየረችና ዘ ሪቨርስ ዳይሬክሽን ኤንድ ኮንቲኒየስ ሄር ራን አት 10 ኪሎ ሜትር ፐር አወር ዲው ኢስት አቅጣጫዋን ቀየረችና ወደ የት ሮጠች ይላል? ወደ ምዕራብ ሮጠች። ሄር ቬሎሲቲ ሃዝ ቼንጅ ቬሎሲቲዋ ምን ብሏል? ተቀይሯል። የቬሎሲቲ ለውጥ አለ። አስ ኤ ሪዛልት ኦፍ ዘ ቼንጅ ኢን ዳይሬክሽን የቬሎሲቲ ለውጡ በምን ነው የመጣው? በምን ምክንያት ነው የመጣው? በዳይሬክሽን መለዋወጥ ምክንያት። ምክንያቱም መጀመሪያ ወደ ምን እየሮጠች ነበር? ወደ ምስራቅ እየሮጠች ነበር። ከዛ በኋላ አቅጣጫዋን ቀየረች እና ወደ ምን መሮጥ ጀመረች? ወደ ምዕራብ። ነገር ግን እንትኗ ግን የቬሎሲቲ ማግኒቲዩድ 10 ኪሎ ሜትር ፐር አወር ወደ ምስራቅም ነው፣ 10 ኪሎ ሜትር ፐር አወር ወደ ምዕራብም ነው። አስ ኤ ሪዛልት ዘ ቼንጅ ኦፍ ቼንጂንግ ዳይሬክሽን ምን የቬሎሲቲ መቀየር አለ። ኦልዞ ዘ ማግኒቲዩድ ኦፍ ዘ ቬሎሲቲ ኢዝ ዘ ሴም። የስ እንዳልኩት የቬሎሲቲ ማግኒቲዩድ ምንድን ነው? ተመሳሳይ ነው። በምን ወደ ምስራቅ ስትሮጥም ወደ ምዕራብ ስትሮጥም። ሶ አክሰሌሬሽን ኦከርስ ዌን ዘ ቬሎሲቲ ቼንጅስ ኢን ዋት ማግኒቲዩድ ኤንድ። እሺ አሁን አክሰሌሬሽን ሊኖር የሚችለው የቬሎሲቲ ለውጥ በምን ሲኖር ነው? በማግኒቲዩድ አን ኢንክሪዝ ኦር ዲክሪዝ ኢን ስፒድ። የስ አሁን ይሄ ማለት ምን ማለት ነው? የቬሎሲቲ ለውጥ በማግኒቲዩድ አለ ማለት ቬሎሲቲው ሊጨምርም ሊቀንስም ይችላል ማለት ኦር ኢን ዳይሬክሽን። እንደገና ደግሞ በዳይሬክሽንም ራሱ ምን አለ? የዳይሬክሽን ለውጥ ካለ ምን አለ ማለት ነው? አክሰሌሬሽን አለ ማለት ኦር ቦዝ አስ ሾን ኢን ዘ ፊገር 3.6 አሁን 3.6 ማለት እዚህ ጋር እንደምናየው ማለት ነው። እዚህ ስዕል ላይ ስታዩ መኪናዋ ወደ ምዕራብ ምን እያደረገች ነበር? ስፒድ አፕ እያደረገች ነበር፣ እየሄደች ነበር። ከዛ አክሰሌሬሽኗን በተመሳሳይ ወደ ምን ይሆናል? ቱ ዌስት ይሆናል። እሺ እዚህ ጋር እንደምናየው እንግዲህ የቬሎሲቲዋ ዳይሬክሽን ወደዚህ ነው፣ የአክሰሌሬሽኑ ዳይሬክሽን ግን ወደዚህ ሆኗል። እሺ ምን ማለት ነው? እዚህኛው ላይ ከመጀመሪያው ላይ እንደምታዩት ፖዚቲቭ አክሰሌሬሽን ካር ስፒዲንግ አፕ ይኸውላችሁ። አሁን ዘ ዳይሬክሽን ኦፍ ቬሎሲቲ ኤንድ አክሰሌሬሽን ኢዝ ዘ ሴም ዌን ዘ ኦብጀክት ስፒዲንግ አፕ ወይም ደግሞ ዘ ቬሎሲቲ ኦፍ ዘ ኦብጀክት ኢንክሪዚንግ። እሺ ቢ ደግሞ ዘ ኔጌቲቭ አክሰሌሬሽን ኤካር ስሎስ ዳውን። አሁን አክሰሌሬሽን እንትን ቬሎሲቲ ኔጌቲቭ አክሰሌሬሽን ወይም ዘ ሞሽን ኦፍ ዘ ካር ኢዝ ዲሰለሬቲንግ ያደረገበት ምክንያት ምንድን ነው ከተባለ ቬሎሲቲ አለ፣ ግን ያለው ቬሎሲቲ ግን ምን እያለ ነው ሄደ? እየቀነሰ ነው ሄደ ማለት። የመኪናዋ ቬሎሲቲ ለምሳሌ ስትነሳ 10 ሜትር ፐር ሰከንድ ላይ ነው የተነሳች ብለን ብናስብ ከዛ ስትደርስ ስንት ላይ ደርሳ? ኦልሞስት ወደ 2 ሜትር ፐር ሰከንድ ምን ብሏል ማለት ነው? ዝቅ ብሏል ማለት ነው። ስለዚህ በዚህን ሰዓት አሁን አክሰሌሬሽን ስትሰሩ ኔጌቲቭ አክሰሌሬሽን ታገኛላችሁ። ምክንያቱም ለምሳሌ እንበልና ስትነሳ እዚህ ጋር በ10 ሜትር ፐር ሰከንድ ተነሳች እንበል። እዚህ ጋር ስትነሳ በ10 ሜትር ፐር ሰከንድ፣ እዚህ ጋር ስትደርስ በ2 ሜትር ፐር ሰከንድ ተነሳች እንበል። ስለዚህ አክሰሌሬሽኑ ማለት ምን ማለት ነው? ማቴማቲካል ኤክስፕሬሽኑን እናየዋለን። አክሰሌሬሽን which is equal to velocity change in velocity over change in time ነው። ስለዚህ change in time ዝም ብለን አስዩም እንበልና የሆነ ታይም ወሰደባት ብለን ብናስብ ለምሳሌ እዚህ ጋር ስትነሳ 5 ሰከንድ ላይ ነበረች ብንል እዚህ ስትደርስ 10 ሰከንድ ላይ ቢሆን ለምሳሌ ብለን ብናስብ፣ ስለዚህ እዚህ ጋር የደረሰችበት 2 ሜትር ፐር ሰከንድ ነው ብያችኋለሁ። የተነሳችበት 10 ሜትር ፐር ሰከንድ ሲካፈል 10 ሲቀነስ 5 እንደማለት ነው። ስለዚህ ምን አገኘ? ኔጌቲቭ አክሰሌሬሽን 2 ሲቀነስ 10 ኔጌቲቭ 8 ኔጌቲቭ 8 ሲካፈል ለ5 የሆነ ኔጌቲቭ አክሰሌሬሽን አገኘን ማለት። ስለዚህ if the velocity of the moving object decreases then the acceleration of that object is negative ብላችሁ ኮንክሉድ ማድረግ ትችላላችሁ ማለት ነው። ይሄ ኮንሰፕት acceleration is the rate of change of velocity acceleration means what? the rate of change of velocity። ስለዚህ acceleration is given as the mathematical expression of acceleration እዚህ ጋር እንደምናየው ማለት acceleration is the rate of change of ቬሎሲቲ ማለት ነው። ስለዚህ አቨሬጅ አክሰሌሬሽን ወይም አክሰሌሬሽን which is equal to change in velocity over change in time ማለት ነው እዚህ ጋር።
ስለዚህ if the initial velocity of a body is v initial at a time t initial and the final velocity is v final at a time t final, the average acceleration is from the definition of አሁን እዚህ ጋር ምን ለማለት መሰላችሁ የተፈለገው አሁን የሆነ ኦብጀክት ወይም የሆነ አካል ኢኒሻል ቬሎሲቲው ቪአይ ቢሆን yes ይሄው at time what time initial and the final velocity is ምን vf ቢሆን at time what tf ላይ ማለት ነው tf ላይ ስለዚህ the average acceleration is from the definition አሁን ለምሳሌ ይሄ ማለት እኮ ቅድም እዛ መኪናዋ ላይ እንዳየነው እንቅስቃሴው እንደዚህ ቢሆን ማለት ነው ኢኒሻል ቬሎሲቲ እዚህ ጋር ለምሳሌ የሆነ ኦብጀክት መነሻው እዚህ ጋር ቢሆንና ቪ ኢኒሻል ቬሎሲቲ የተነሳበት ቪአይ ቢሆን ታይም ኢኒሻሉ ደግሞ ምን ቢሆን ማለት ነው ቲአይ ቢሆን ከዛ እዚህ ጋር ሲደርስ ቪ ፋይናል አለው ፋይናል ቬሎሲቲ ይኖረዋል የኦብጀክቱ ከዛ ታይም ምን አለው ፋይናል አለው ማለት ነው ታይም ፋይናል ስለዚህ ምን ማለት ነው እዚህ ጋር አክሰሌሬሽን ማለት አክሰሌሬሽን which is equal to arrow እንዳትረሱ ስጽፉ እሺ arrow over the head acceleration which is equal to change in እሺ velocity change in velocity over change in time ይሆናል ማለት ነው change in time so ምን ማለት ነው ከዚህ ጋር change in velocity means which is defined as አሁን የቬሎሲቲ ኮንሰፕት ግራሚ ከተጋባችሁ እንደገና ድጋሚ ፓርት 1 ላይ የሰራሁትን ቪዲዮ እዩት አክሰሌሬሽን የሚለው ኮንሰፕት እንዲገባችሁ ማለት የቬሎሲቲ ኮንሰፕት ካልገባችሁ አክሰሌሬሽን ትንሽ ያስቸግራችኋል ስለዚህ ምን ይሆናል ቪ ፋይናል ማይነስ ቪ ኢኒሻል አሮ ኦቨር ዘ ሄድ why because velocity is a vector quantity ስለዚህ ቲ ፋይናል ማይነስ ምን ይሆናል ቲ ኢኒሻል እያልን ልክ እንደዚህ መስራት እንችላለን ማለት ነው እሺ the average acceleration is from the definition average acceleration ማለት ከዚህ ጋር ተመሳሳይ ነው ተሰሩ እሺ yes average acceleration given us this mathematical expression ሶ አሁን እናንተ አሁን ትኩረት ማድረግ ያለባችሁ ለምሳሌ ኢኒሻል ቬሎሲቲ ተሰጥቶ ፋይናል ቬሎሲቲ ባይሰጣችሁ አቨሬጅ አክሰሌሬሽኑም ቢሰጣችሁ ታይም ፋይናል ታይም ኢኒሻል ከተነገራችሁ ምን ማድረግ ነው ይሄንን ኢኩዌሽን ምን ሪአሬንጅ አድርጋችሁ ቪ ኢኒሻል መፈለግ ማለት ነው ልክ በተመሳሳይ ቪ ፋይናል ተሰጥቷችሁ ቪ አቨሬጅ አክሰሌሬሽን እና ታይም ፋይናል ታይም ኢኒሻል ቢሰጣችሁ ምንድነው የምታደርጉት ቪ ፋይናልን ለማግኘት አሁን እዚህ ጋር ድራይቭ ማድረግ ይችላል ባጭሩ ማለት ነው ቪ ፋይናል which is equal to ምን ማድረግ ነው ቪ ኢኒሻል ቬሎሲቲ ፕላስ ብዙ ተማሪዎች ሲቸገሩ ስለማይ ማለት ነው አክሰሌሬሽን አቨሬጅ አክሰሌሬሽን ኢን ብራኬት ምን ማድረግ ነው ይሄው ክሮስ መልቲፕሊኬሽን ተጠቅሞ ማለት ነው ታይም ፋይናል ማይነስ እሺ ታይም ኢኒሻል ይኸውላችሁ ሶስት ፓራሜትር ካለ ግዴታ አንድ ፓራሜትር ለመፈለግ ሁለቶቹ ይሰጡናል ማለት ነው ስለዚህ ያ ማለት ወይ ቬሎሲቲ ይሰጠናል ወይ አክሰሌሬሽን ይሰጣል ቬሎሲቲ እና አክሰሌሬሽን ተሰጥቶን ታይም እንፈልጉ ልንባል እንችላለን ካልሆነ ደግሞ ምን ልንባል እንችላለን አክሰሌሬሽኑ እና ቬሎሲቲ ተሰጥቶን ታይሙን ፈልጉ ልንባል እንችላለን ማለት ነው ስለዚህ ታይም ፈልጉ በምትባሉት ሰዓት አሁን change in tf which is equal to ምን ታደርጋላችሁ ከዚሁ ላይ ድራይቭ ማድረግ ነው change in velocity over change in ምን ታደርጋላችሁ acceleration ታደርጋላችሁ ማለት ነው change in velocity over acceleration ምንም change የለውም average ካልሆነ በስተቀር average acceleration እንዲህ እያደረጋችሁ የተለያየ ፎርሙላ ከዚህ ጋር ድራይቭ እያደረጋችሁ የተጠየቃችሁትን ፓራሜትር ማወቅ ትችላላችሁ ማለት ነው እሺ if a body starts from rest አሁን ስለ አክሰሌሬሽን ስናወራ የተለያዩ ተርሞች አሉ በጣም አስፈላጊ የሆኑ ተርሞች መናቃቸው ማለት if a body starts from rest then the initial velocity is what 0 አንድ ኦብጀክት ከረፍታ ላይ ተነሳ ከተባለ ኢኒሻል ቬሎሲቲ ምንድነው 0 ነው እሺ if እንደገና ደግሞ another concept if the velocity of the body decreases አሁን ደግሞ የሆነ የሚንቀሳቀስ ኦብጀክት ቬሎሲቲው ምን ካረገ እየቀነሰ ከሄደ then the final velocity is less than the initial velocity yes አሁን የሆነ ኦብጀክት ፍጥነቱ እየቀነሰ ሄደ
ከተባላችሁ ምን ይሆናል በዚህ ሰዓት ፋይናል ቬሎሲቲ ኢዝ ቪኤፍ ኢዝ ዋት ለዛን ምን ይሆናል ቪ አይ ይሆናል ማለት ነው። በተቃራኒው ደግሞ if the velocity of an object increases አሁን እዚህ ጋር ዲክሪዝስ የነበረውን ተርም ቀየርኩና ኢንክሪዝስ ባደረገው if the velocity of an object increases የቬሎሲቲው አሁን ለምሳሌ ቬሎሲቲው እየጨመረ መሄድ ከሆነ የኦብጀክቱ ቬሎሲቲ እየጨመረ መሄድ ከሆነ in this case final velocity is what greater than ምን ይሆናል ኢኒሻል ቬሎሲቲ ይሆናል ማለት ነው። ይቅርታ እዚህ ጋር በአፌ እያወራው እንትኑ ሳስቀምጥ አበላሽሁት። እዚህ ጋር በስተት ነው ያስቀመጡት። እዚህ ጋር ይሄኛው ለዛን ነው መሆን ያለበት። እሺ ኢኒሻል ፋይናል ቬሎሲቲ ኢዝ ሌስ ዛን ኢኒሻል ቬሎሲቲ፣ ምክንያቱም ሁለቱ ተርሞች በጣም የተለያዩ ተርሞች ናቸው። እሺ and also the motion is called decelerating። ይህ motion ለምሳሌ the final if the velocity of a body decreases then the final velocity is less than the initial velocity such motion is called ምን ይባላል decelerating motion። ምን ያደረገ ማለት ነው አክሰሌሬሽኑ እየቀነሰ የሄደ እንቅስቃሴ ማለት ነው። ወይም ደግሞ the acceleration of the object is negative እንላለን ማለት ነው። deceleration is called a negative acceleration። yes deceleration ማለት ምን ማለት ነው is called a negative acceleration። ለምሳሌ ፕሮብለም ላይ ጥያቄ ስትሰሩ if the body of decelerates with 5 meter per second square ተብሎ ከተነገራችሁ ዲሰለሬት የሚል ተርም ካለ አክሰሌሬሽኑ ምን አድርጋችሁ ነው የምትወስዱ ኔጌቲቭ አድርጋችሁ ነው የምትወስዱ ማለት ነው። እሺ እንደገና እስቲ እዚህ ጋር ተርሙን ልቀይረውና if the velocity of a body increases then the final velocity is greater than ለዛን የነበረው እዚህ ጋር ምን ይሆናል greater than the final velocity is greater than the initial velocity such motion is called accelerating motion። ሞሽኑ decelerating motion ሳይሆን ምን ይሆናል accelerating motion ይሆናል። ስለዚህ accelerating motion acceleration is called a positive acceleration ይሆናል ማለት ይሆናል። another term if the body comes to rest አያችሁ አሁን እዚህ ጋር በፕሮብለም ላይ ስታገኙት በጣም ያምታታል። the body starts from rest ብሎ የነግራችሁ ይልና ከዚህ ጋር starts from rest ይላል። ይሁት በደም እዚህ ጋር ደግሞ ምን ይላል if the body comes to rest አሁን ደግሞ ወደ ረፍታ መጣ ነው። ኦብጀክቱ ሲንቀሳቀስ ቆይቶ ወደ ረፍታ መጣ። ስለዚህ ምን እያለ ነው ማለት ነው ቬሎሲቲው እየቀነሰ እየመጣ ነው ማለት ነው። the final velocity is 0 v final which is equal to 0። አሁን ለምሳሌ v final 0 የሚሆንባቸው ኬዞች አንደኛ if the body comes to rest ብትባሉ፣ እንደገና ደግሞ if the driver applies a brake ለምሳሌ መኪና የሚያሽከረክር ሊሆን ይችላል፣ ሞተር የሚያሽከረክር ሊሆን ይችላል፣ ሌላም ትልልቅ መኪኖች የሚያሽከረክሩ ሹፌሮች ሊሆን ይችላሉ። ምን ሲይዙ ፍሬን ሲይዙ ፋይናል ቬሎሲቲያቸው የዛ የኦብጀክቱ ፋይናል ቬሎሲቲ ምን ይሆናል ማለት ነው 0 ይሆናል ማለት ነው። ይህንንም መያዝ ነው። እንደገና ደግሞ if the object immediately stop የሚል ኮንሰፕትም ካለ ለምሳሌ የሆነ አንዳንዴ በእንቅስቃሴ ላይ እንበልና የሆነ መንታ መንገድ ቢኖር የሆነ ሹፌር እያሽከረከረ እያለ የሆነ መስመሩ ላይ በልክ መስቀለኛ መንገዱ ላይ ሰው ገባበት እንበልና ልክ ሹፌሩ አማራጭ ስለሌለው ምን ያደርጋል ወዲያውኑ መኪናውን ያቆመዋል ማለት ነው። ስለዚህ በዚህን ሰዓት ምን ይሆናል ፋይናል ቬሎሲቲው ኢሚዲየትሊ ምን ይሆናል 0 ይሆናል ማለት ነው። the final velocity is 0። ስለዚህ እኒን ኮንሰፕቶችን በደንብ ያዘ። ኤክሰርሳይዝ ላይ ኤክሰርሳይዝ 3.11 if the initial and the final velocity of a car are the same what will be its acceleration። እሺ አሁን እዚህ ጥያቄ ላይ ምን ይላል ኢኒሻል ቬሎሲቲው እና ፋይናል ቬሎሲቲው የመኪናዋ ኢኒሻል እና ፋይናል ቬሎሲቲዋ እኩል ቢሆን ወይም ተመሳሳይ ቢሆን what will be its acceleration what we said about the acceleration of the car ነው ጥያቄ። ስለዚህ ሶሉሽን መፍትሄው ምንድነው? መጀመሪያ we told that initial velocity which is equal to final velocity ስቴፕ ባይ ስቴፕ ነው መሄድ ያለባቸው። አትቻኮሉ። ኢኒሻል ቬሎሲቲ which is equal to final velocity
ከዛ ምንድነው we know that acceleration is defined as the time rate of change of velocity ስለዚህ change in velocity over change in t ነው ብለናል። acceleration ማለት ይቺ ነች በቃ ተርሙ change in velocity over change in t። ስለዚህ in this case initial velocity change in velocity which is equal to final velocity minus ምንድነው ብላ ኢኒሻል ቬሎሲቲ አይደል ኢኒሻል ቬሎሲቲ። ስለዚህ ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ሲካፈል ቲ ፋይናል ማይነስ ቲ ኢኒሻል። አሁን ስለ ታይሙ ምንም የሚያስጨንቀኝ ነገር የለም። እኔ የተነገረኝ ምንድነው ኢኒሻል ቬሎሲቲው እና ፋይናል ቬሎሲቲ እኩል ነው ተብሎ ተነግሮኛል። ስለዚህ ፋይናል ቬሎሲቲ እኩል ነው ኢኒሻል ቬሎሲቲ። አሁን በኢምፕሌስ ኦፍ ኢኒሻል ቬሎሲቲ ፋይናል ቬሎሲቲ መተካት እችላለሁ፣ ወይም ደግሞ ኢምፕሌስ ኦፍ ፋይናል ቬሎሲቲ ኢኒሻል ቬሎሲቲ መተካት ይችላል። እስቲ ለምሳሌ እኔ በኢኒሻሉ ፋይናሉን ለተካና ቪ ፋይናል ማይነስ ቪ ኢኒሻል ኦቨር በቃ ቼንጅን ቲ ልበለው ዝም ብዬ ቼንጅን ቲ ምን ይሆናል እዚህ ጋር ይሄኛው ዜሮ ነው የላኛው ዜሮ ስለሚሆን እሺ ዜሮ ሲካፈል ለቼንጅን ቲ ምክንያቱም ተመሳሳይ ቁጥር ላይ ለምሳሌ ይሄ ማለት ምን ማለት ነው? ሶሪ እቺኛው ቪ ፋይናል ነች። ቪ ፋይናል ይሄ ማለት ምን ማለት ነው? ለምሳሌ 5 ሲቀነስ 5 እንደማለት ነው፣ ወይም 10 ሲቀነስ 10 ወይም 100 ሲቀነስ 100 እንደማለት ነው። ስለዚህ ተመሳሳይ ቁጥርን ስንቀንስ ሪዛልታችን ምን ይሆናል? ዜሮ ይሆናል። ስለዚህ ቪ ፋይናል ማይነስ ቪ ፋይናል which is equal to 0 ሲካፈል ለቼንጅ ኢን ቲ our acceleration is what? Acceleration which is equal to 0. So when if the initial and the final velocity of a car are the same, the acceleration of the car is also the acceleration of the car is what? 0 ብላችሁ ኮንክሉድ ታደርጋላችሁ ማለት ነው። እሺ is the direction of the acceleration always in the direction of the velocity? is the direction of the acceleration always in the direction of the velocity? አሁን የአክሰሌሬሽኑ ዳይሬክሽን ሁሌም በቬሎሲቲ ዳይሬክሽን ነው ይላል። እስኪ አሁን ይሄንን ጽንሰ ሐሳብ እዚህ የመኪናዋንና የዚህን እንቅስቃሴ ነው። አሁን አንድ ኬዝ ላይ ምን ይሆናል? the direction of yes, the direction of acceleration is in the direction of acceleration. When what? If the velocity of the body is what? Increasing ሲሆን ማለት ነው። ነገር ግን አሁን ኬዝ ቢ ላይ ስናይ እዚህኛው ኬዝ ላይ ስናይ የቬሎሲቲው እና የአክሰሌሬሽኑ ዳይሬክሽን ተመሳሳይ ነው። እንደዚህ ጋር ተመሳሳይ አይደለም። ለምን? the velocity of the body or the velocity of the car is what? Decreasing. ስለዚህ የቬሎሲቲ የመኪናው እንቅስቃሴ እዚህ ጋር ምን እያደረገ ነው? እየጨመረ ነው። ነገር ግን ማለት እየቀነሰ ነው። ወደ ምን? ወደ ሌፍት። ግን የአክሰሌሬሽኑ ዳይሬክሽን ግን ምን ሆኗል? ቱ ዘ ራይት አልሆነም። ስለዚህ ሁሌም በዳይሬክሽኑ ኦፍ አክሰሌሬሽን ምን ላይል ይችላል ማለት ነው? ላይሆን ይችላል የሚለውን ኮንሰፕት መያዝ ትችላላችሁ ማለት ነው። እሺ ኤግዛምፕል 3.7 እሺ አሁን ያየነውን እንዲያጠናክርልን እስኪ ኤግዛምፕል 3.7 ኤግዛምፕል 3.8 እና እሺ ሌላም ኤግዛምፕል ካለ ሁለት ኤግዛምፕሎች አሉ እናያለን። እሺ እናንተ ብዙ ተጨማሪ ኤግዛምፕሎችን መስራት ትችላላችሁ። ኤግዛምፕል 3.7 a train moving in the east direction accelerates from rest to 36 km/h in 20 seconds. What is the average acceleration during that time interval? አሁን ጥያቄውን አንደርስታንድ ካላደረጋችሁ እየደጋገማችሁ ማንበብ ነው። አሁን ትሬኑ ይላል ወደ ምስራቅ አቅጣጫ ምን እያለ ነው? አክሰለሬት እያደረገ ነው። ይኸው አክሰለሬት ሚንስ ዋት ዘ አክሰለሬሽን ኦፍ ዘ ትሬን ኢዝ ዋት ፖዚቲቭ አክሰለሬሽን ፍሮም ረስት። አሁን እዚህ ጋር ኢንተርም ያዙት ፍሮም ረስት ቱ 36 km/h in 20 seconds. What is the average acceleration during the time interval? እዚህ ጋር ይሄ ተርም ተሰጠኝ ማለት ይሄ ፍሬዝ ተሰጠኝ ማለት ምን ተሰጥቶኛል እንደማለት ነው? ቪ ኢኒሻል ተሰጥቶኛል። ቪ ኢኒሻል which is equal to what? The initial velocity of the train is 0 ትላላችሁ። Why? Because the train is starts from rest to what? 36 km/h። ይሄ ፋይናል ቬሎሲቲ ነው። እዚህ ጋር አሁን እንደገና ታይም ኢኒሻል ራሱ ምንድነው ነው አሁን ጥያቄው። ታይም ኢኒሻሉ ራሱ ታይም ኢኒሻል ራሱ ምንድነው ማለት ነው? ታይም ኢኒሻል ራሱ 0 ነው ማለት ይሄም 0 ነው። ስለዚህ ፋይናል ቬሎሲቲ ተሰጥቶኛል። ፋይናል ታይም አለኝ። ይሄ ፋይናል ቬሎሲቲ ነው።
ይሄኛው ከዛ የተጠየቁት ምንድነው we are asked to calculate the average acceleration during the time interval ማለት ነው። so the average acceleration of the train is defined as first መጀመሪያ given እናውጣ given v initial which is equal to 0 why because the train starts from rest እዚህ ጋር አሁን v initial 0 ነው። እሺ ታይም ኢኒሻሉንም አብራችሁ ታይም ኢኒሻል እዚህ ጋር 0 ነው ካልተነገራችሁ 0 ነው የምትሉት 0። እሺ v final which is equal to 36 ኪሎ ሜትር ፐር አወር። እሺ 36 ኪሎ ሜትር ፐር አወር በነኔ ኤስአይ ዩኒት ኦፍ ቬሎሲቲ ስለተሰጠን ግዴታ ወደ ኤስአይ ዩኒት ኦፍ ቬሎሲቲ መቀየር አለብን። ቼንጅን ታይም አዝ ኢት ኢዝ እንጠቀመዋለን 20 ሰከንድ። አሁን ቼንጅን ታይም እዚህ ጋር ቲ ፋይናል 0 ነው ካላችሁ ቼንጅን ታይሙን ምን ታረው ብላችሁ መጠቀም ነው ቲ ፋይናል እኩል ነው እሺ ቲዮኒ እሺ ሰከንድስ ብላችሁ ትሄዳላችሁ ማለት ነው። we are asked to require the average acceleration of the train solution ስለዚህ the mathematical expression of average acceleration which is equal to change in velocity over change in time ስለዚህ final velocity minus initial velocity divided by change in t so we are given that v final which is equal to 36 km per hour minus v initial ስንት ስለሆነ ነው 0 እዚህ ጋር 0 ስለሆነ 0 ተካም 0 20 ሜትር ፐር ሰከንድ ልክ እንደነገርኳችሁ አሁን እዚህ ጋር 10 ሜትር ፐር ሰከንድ እንዴት ነው 36 ኪሎ ሜትር ፐር አወር 10 ሜትር ፐር ሰከንድ የመጣ የሚለው ግራ እንዳትገቡ። ስለዚህ as we know that 36 እሺ ኪሎ ሜትር ፐር አወር which is equal to አሁን ኪሎ ሜትር ማለት ምን ማለት ነው 1000 ማለት ነው 36 እሺ ታይምስ ታረጉታላችሁ ኪሎ ሚንስ what 1000 ማለት ወይም 1 ኪሎ ሜትር ስንት ነው 1000 ሜትር ነው ሜትር ታረጋላችሁ እሺ ዲቫይድድ ባይ እሺ እዚህ ጋር አንድ ሰዓት ስንት ነው 1 ሰዓት 60 ሚኒት ነው 60 ሚኒት ደግሞ አንዷ ሚኒት 60 ሰከንድ ስለሆነች እዚህ ጋር ስንት ይኖረኛል 3600 ሰከንድ ይኖረኛል ማለት ነው ሰከንድ። ስለዚህ አሁን እየቀየርኩ ነው እዚህ ጋር ሜትር አለኝ ይኸው ቀየርኩት ኪሎ ሜትር ወደ ሜትር ቀየርኩ ሰከንድ አወር ወደ ሰከንድ ቀየሩ ማለት ስለዚህ እዚህ ጋር ይሄን 20 በዚህ 20 ባጠፋ እዚህ ጋር ምን ቀረኝ ይሄ ደግሞ እንደገና 36 በ36 ስንት ቀረኝ 10 ሜትር ፐር ሰከንድ እየደጋገማችሁ ጥያቄ መስራት ነው እዚህ ጋር እንዲገባችሁ ማለት ነው 10 ሜትር ፐር ሰከንድ። ስለዚህ 10 ምን መጣ 36 ኪሎ ሜትር ፐር አወር is equivalent to or equal to 10 ሜትር ፐር ሰከንድ minus 0 over 20 ሰከንድ ከዛ በኋላ by 10 1 by 10 2 ስለዚህ ስንት ቀረኝ እዚህ ጋር 0.5 ሜትር ፐር ሰከንድ ወይም 0 10 ሲቀነስ 0 0 ስለሆነ 10 ሲካፈል ለ20 0.5 ሜትር ፐር ሰከንድ ስኩዌር ቱ ዋት ኢስት ዳይሬክሽን ማስቀመጥ አለባችሁ ምክንያቱም ትሬኑ የሚንቀሳቀሰው ወደ የት ነው ተብዬ ተነግሬያለሁ ወደ ምስራቅ ማለት ነው። ኖት ዛት 36 ኪሎ ሜትር ፐር አወር is equivalent to 10 ሜትር ፐር ሰከንድ እኔ ጋር እንዳየ ነው ማለት ነው። the plus sign in the answer means that the acceleration is to what the right አሁን ፕላስ ሳይኑ የሚያሳየን ምን ብያችኋለሁ መጀመሪያ ስንጀምር አክሰሌሬትስ የሚለው ተርም የሚያመለክተው ምንድነው the acceleration of the train is positive which is to the right or to the east አሁን ሳይን ኮንቬንሽን ላይ ምስራቅ ወደ ቀኝ ምስራቅና ወደ ቀኝ የሚሉ ኮንሰፕቶችን ምንድነው ብለን የምንወስድ ፖዚቲቭ እሺ አፕዋርድ ኤንድ ኖርዝ የሚለውን ደግሞ ዲው ኖርዝ ደግሞ ምንድነው ፖዚቲቭ አድርገን እንወስዳለን የእነሱን ተቃራኒ ኔጌቲቭ this is the reasonable conclusion because the train starts from rest yes ትሬኑ ምን ላይ ነው የተነሳ ብለናል ይቅርታ ሶሪ the train starts from rest and ends up with a velocity directed to the right which is ምንድን ፖዚቲቭ ማለት ነው እሺ ሶ እሺ and ends up with a velocity directed to the right positive so the acceleration in the same direction as the change in velocity ስለዚህ አክሰሌሬሽኑ በቬሎሲቲው ምን ጋር ምን ተሆነ በተመሳሳይ ዳይሬክሽን ሆነ ማለት ነው። ሶሪ እሺ ያው እንግዲህ አንዳንድ ለሚፈጠሩ ቴክኒካል ችግሮች ይቅርታ እንጠይቃለን።
ኤግዛምፕል 3.8 እናያለን። እሱን ደግሞ እስኪ እሺ አሁን ጥያቄዎችን በደንብ እየደጋገማችሁ ስሩ። ምክንያቱም የማወቅ ክህሎታችሁን እያዳበራችሁላችሁ ይላል። ለምሳሌ ስታርትስ ፍሮም ረስ ከምስ ቱ ረስ የትሬን ሶሪ የድራይቨር አፕላይስ የብሬክ ምናምን የሚሉ ኮንሰፕቶችን በደንብ ካልተረዳችሁ የሆነ ጥያቄው ዞር ብሎ ሲመጣ ትቸገራለህ። የካር ትራቭሊንግ አት 7 ሜትር ፐር ሰከንድ አሎንግ ስትሬት ሮድ አክሰሌሬትስ 2.5 ሜትር ፐር ሰከንድ ስኩዌር ቱ ሪች ስፒድ ኦፍ 12 ሜትር ፐር ሰከንድ ሃው ሎንግ ዳዝ የስ እዚህ ጋር ተርም ይሆን ሃው ሎንግ ዳዝ ኢት ቴክ ፎር ዚስ አክሰሌሬሽን ቱ ኦከር። አሁን መጀመሪያ ምን ተባሉ? የካር ትራቭሊንግ አት ይውላችሁ አረፍተ ነገሩ ሴንቴንስ ውስጥ ሲጀምር የካር ትራቭሊንግ አት 7 ሜትር ፐር ሰከንድ አሎንግ ስትሬት ላይ ይላል። ሶ እቺ ምንድነች ማለት ነው? እቺ ምንድነች? ኢኒሻል ዋት ኢኒሻል ቬሎሲቲ ኢኒሻል ቬሎሲቲ ነው። ስንት 7 ሜትር ፐር ሰከንድ ኢኒሻል ቬሎሲቲ ነው። አሎንግ ስትሬት ሮድ አክሰለሬትስ የስ አክሰለሬትስ ከተባሉ which is the positive acceleration 2.5 ሜትር ፐር ሰከንድ ስኩዌር so the acceleration of a car is 2.5 ሜትር ፐር ሰከንድ ስኩዌር to reach what a speed of 12 ሜትር ፐር ሰከንድ። ይሄኛው ምን ይሆናል ማለት ነው? v ፋይናል። ጥሩ v ፋይናል። አሁን ታይም ኢኒሻል ታይም ፋይናል እያላችሁ እንዳትምታቶች ቼንጅንቲን ነው የምንፈልገው። ምክንያቱም አልተነገረን። ቢያንስ ታይም ኢኒሻሉ ተሰጥቶን ቢሆን ቲ ፋይናል እንፈልግ ነበር ማለት ነው። እዚህ ጋር ግን ሁለቱም ስላልተሰጠን ቼንጅንቲን ነው የምንፈልግ። ስለዚህ ይሄ ተሰጥቶኛል። ሃው ሎንግ ዳዝ ሃው ሎንግ ሚንስ ዘ ታይም ኢት ቴክስ ማለት ነው። ሃው ሎንግ ዳዝ ኢት ቴክ ፎር ዚስ አክሰሌሬሽን ቱ ኦከር። ይሄ አክሰሌሬሽን እንዲፈጠር የወሰደው ጊዜ ምን ያክል ነው? ስለዚህ መጀመሪያ ምንድነው የምታደርጉት? ጊቭን አክሽን በጥንቃቄ ታወጣላችሁ። ጊቭን ቪ ኢኒሻል 7 ሜትር ፐር ሰከንድ ቪ ፋይናል 12 ሜትር ፐር ሰከንድ አቨሬጅ አክሰሌሬሽን 2.5 ሜትር ፐር ሰከንድ ስኩዌር ሶ ዊ አር አስክድ ቱ ሪኳየርድ ዘ ታይም ቴክን። ስለዚህ ቼንጅንቲ which is equal to required ይሄ የምንፈልገው ስለሆነ ቼንጅንቲ ሶሉሽን ቼንጅንቲ which is equal to v final minus v initial over average acceleration። ይሄ አሁን እንዴት መጣ የሚለው ግራ እንዳትጋቡ። ምን ብለናል ስንነሳ? as we the mathematical expression of acceleration which is equal to v final minus v initial አይደል? ቀደም ድራይቭ አድርጌላችሁ ነበር v initial። እሺ ከዛ ሲካፈል ቼንጅን ቲ። አሁን ስንት ፓራሜትር አለኝ? 3 ምን አክሰሌሬሽን አለኝ፣ ፋይናል ቬሎሲቲ አለኝ፣ ኢኒሻል ቬሎሲቲ አለኝ። ስለዚህ የምፈልገው ምንም ብቻ ነው? አክሰሌሬሽን ብቻ ነው። ስለዚህ ክሮስ መልቲፕሊኬሽን ወይም ደግሞ ዊ ድራይቭ አን ኢኩዌሽን ፎር ዘ ቼንጅን ቲ ዊ ጌት ቼንጅን ቲ which is equal to ምን ይሆናል? ቪ ፋይናል ማይነስ ዋት ቪ ኢኒሻል ያ ኤስ ቪ ኢኒሻል ማለት ነው። ቪ ኢኒሻል ሲካፈል ለማን? ለአክሰሌሬሽን። ስለዚህ እነዚህ ሶስቱ ፓራሜትሮች ተሰጥተውኛል ለአክሰሌሬሽን። እዚህ ጋር አሁን ምንም ነን ኤስአይ ዩኒት የተሰጠን ስለሆነ ዳይሬክት ሳብስቲቱሽን ነው የምንጠቀመው። ስለዚህ ቪ ፋይናል ማይነስ ቪ ኢኒሻል ቪ ፋይናል which is equal to 12 ሜትር ፐር ሰከንድ ማይነስ 7 ሜትር ፐር ሰከንድ ዲቫይደድ ባይ 2.5 ሜትር ፐር ሰከንድ ስኩዌር which is equal to 2 ሰከንድ ሆነ ማለት። ስለዚህ 12 ሲቀነስ 7 ስንት ነው? 5 5 ሲካፈል ለ2.5 2 ሰከንድ ይመጣል ማለት። ስለዚህ እንዲህ እያደረጋችሁ የተለያዩ ብዙ ጥያቄዎችን መስራት ትችላላችሁ። ግን ያው ይህንን እስኪ ፕራክቲስ አድርጉበትና የተለያዩ ጥያቄዎችን ይዤ በሌላ ቪዲዮ መለስላችኋለሁ። አክሰሌሬሽን ላይ የሚያተኩሩ ጥያቄዎችን ማለት ነው። እስኪ ሌላ 3.5 ዩኒፎርም ሞሽን። እሺ አሁን ዩኒፎርም ሞሽን የሚለውን ስናይ ዩኒፎርም ሚንስ ማለት ነው ኮንስታንት ዳዝንት ቼንጅ ማለት ነው። ምንም የማይቀያየር እንቅስቃሴ ማለት ነው። እሺ ዩኒፎርም የማይቀያየር እንቅስቃሴ እንደማለት ነው። እሺ ሞሽን። እሺ at the end of this section you should be able to define the uniform motion። አሁን ይህንን ርዕስ ከጨረስን በኋላ ዩኒፎርም ሞሽን የሚለውን ጽንሰ ሀሳብ እንገልጻለን። give examples of uniform motion። ለዩኒፎርም ሞሽን ምሳሌ የሚሆኑ እንትኖችን ደግሞ ጽንሰ ሀሳቦችን እናስቀምጣለን ማለት ነው። እሺ ዩኒፎርም ሞሽን is the motion of an object along a straight line። ይኸው አሁን ዲፋይን ዩኒፎርም ሞሽን እያደረጉ ማለት ነው። ዩኒፎርም ሞሽን is the motion of an object along a straight line with a constant velocity or speed in a given direction። uniform motion is the motion of an object along a straight line with a constant what velocity። ኦኬ ኮንስታንት ቬሎሲቲ በኮንስታንት ቬሎሲቲ የሚንቀሳቀስ ከሆነ ወይም ደግሞ በኮንስታንት ስፒድ ዊዝን ኤ ጊቨን ዳይሬክሽን የሚንቀሳቀስ ከሆነ
ይሄ ኦብጀክት በምን አይነት እንቅስቃሴ ላይ ነው ያለ ብለን እናወራለን ማለት ነው። በዩኒፎርም ሞሽን ውስጥ ነው ያለ ማለት ነው ብለን እናወራለን ማለት ነው። ኢን ዩኒፎርም ሞሽን አን ኦብጀክት ትራቭልስ ኢኳል ዲስታንስስ ኢን ኤ ፊክስድ ኢንተርቫል ኦፍ ታይም። አሁን በቃ አስፈላጊ የሆኑ ተርሞች አሉ። በዩኒፎርም ሞሽን ውስጥ ወይም ጊዜ አን ኦብጀክት ትራቭልስ ኢን የሆነ ኦብጀክት የሚንቀሳቀሰው ምንድን ነው? ኢኳል ዲስታንስስ ኢን ኤ ፊክስድ ኢንተርቫል ኦፍ ታይም። ምንም በማይቀያየር ጊዜ ውስጥ ምን ይላል? እንቅስቃሴውን ይቀጥላል ማለት ነው። ኢንፋክት ኤ ሙቪንግ ቦዲ ዳዝ ኖት ሃቭ ኤ ዩኒፎርም ስፒድ ስሩአውት ኢትስ ሞሽን። ነገር ግን ይሄ በዕለት ተዕለት ኑሯችን ላይ የሚገጥመን ነገር ነው። ማንኛውም የሚንቀሳቀስ ነገር ምን ሊኖረው አይችልም? ዩኒፎርም ስፒድ ሊኖረው አይችልም። ልክ እንቅስቃሴውን እስኪጨርስ ድረስ ዩኒፎርም ስፒድ ሊኖረው አይችልም። በአንድም ሆነ በሌላ ምክንያት ምን ሊሆን ይችላል? እንቅስቃሴው ምን ሊሆን ይችላል? የተለያየ ሊሆን ይችላል። ወይ ሊፈጥን ይችላል፣ ወይ ሊዘገይ ይችላል፣ ወይ ሊቆም ይችላል። ብቻ የተለያየ ኬዞችን ምን ሊል ይችላል? ሊያከናውን ይችላል። ሳምታይምስ ዘ ቦዲ ስፒድስ አፕ። የስ አሁን እንዳልኩት ለምሳሌ አንዳንዴ የሚንቀሳቀሰው አካል ሊፈጥን ይችላል። ሳምታይምስ ደግሞ ስሎውስ ዳውን፣ አንዳንዴ ደግሞ ምን ሊል ይችላል? ሊዘገይ ይችላል። ኤንድ አናዘር ታይምስ ኢት ሙቭስ ዊዝ ኤ ኮንስታንት ስፒድ። አንዳንድ ጊዜ ደግሞ ምን ሊል ይችላል? በኮንስታንት ስፒድ ሊንቀሳቀስ ይችላል ማለት ነው። በማይቀያየር ፍጥነት ሊንቀሳቀስ ይችላል። ኢን ዚስ ዌይ ዲስክራይቢንግ ሞሽን ኢን ተርምስ ኦፍ አቬሬጅ ኳንቲቲ። አሁን በዚህን ጊዜ ምን ልናደርግ እንችላለን ማለት ነው? እንቅስቃሴያችንን በምን እንገልጸዋለን? እንቅስቃሴያችንን በአቬሬጅ ኳንቲቲ እንገልጸዋለን። ዛት ሚንስ አይዘር ኦፍ አቬሬጅ ስፒድ ኦር አይዘር ኦፍ አቬሬጅ ቬሎሲቲ ማለት ነው። ያ ማለት በአቬሬጅ ስፒድ ወይም በአቬሬጅ ቬሎሲቲ ልንገልጸው እንችላለን ማለት ነው። ኢዝ ሃይሊ ኢምፖርታንት። እኒህ ሁለቱ ኮንሰፕቶች አቬሬጅ ስፒድ ኤንድ አቬሬጅ ቬሎሲቲ ምንድን ናቸው? ኮንስታንት ናቸው። ምን አይነት ማለት ጠቃሚ ኮንሰፕቶች ናቸው። በምን በሚሆን ጊዜ? የአንድ ኦብጀክት እንቅስቃሴ ኮንስታንት በማይሆን ጊዜ ማለት ነው። ሰም ኤግዛምፕልስ ኦፍ ዩኒፎርም ሞሽን አር ኤ ካር ሙቪንግ ኢን ኤ ስትሬት ሮድ። ለምሳሌ ሰም ኤግዛምፕልስ ኦፍ ዩኒፎርም ሞሽን አር ምንድን ነው? ኤ ካር ሙቪንግ ኢን ኤ ስትሬት ሮድ ዊዝ ኤ ፊክስድ ስፒድ። አሁን ለምሳሌ ይሄ ማለት ምን ማለት ነው? አንድ መኪና በቀጥታ መስመር ላይ ምን በማይቀያየር ፍጥነት ስትንቀሳቀስ፣ ለምሳሌ ከአንድ ከተማ ወደ ሌላ ከተማ ለመሄድ ሊሆን ይችላል፣ ብቻ ወይም ወደ ስራ ቦታ ለመሄድ ሊሆን ይችላል። መኪና እየነዳ ምን ሄደው በኮንስታንት ስፒድ ከሆነ ያ ሞሽን ምን አይነት ይባላል? ዩኒፎርም ሞሽን። እሺ፣ እንደገናም የአቅጣጫ ለውጥም የለም። አን ኤሮፕሌን ፍላይንግ ዊዝ የኮንስታንት ስፒድ ኢን ጊቭን ዳይሬክሽን። አሁን ደግሞ አውሮፕላን ሲበር በኮንስታንት ስፒድ ሲበር ወይም በኮንስታንት በሆነ ፍጥነት ሲበር ምን በተሰጠው ዳይሬክሽን ላይ ሲበር፣ ይሄ አይነት እንቅስቃሴ ምን ይባላል? ዩኒፎርም ሞሽን ይባላል። ይኸውላችሁ አሁን እዚህ ጋር ዩኒፎርም ሞሽን ይኸው እዚህ ጋር በደንብ ይዩት። አሁን መጀመሪያ ምን ብለናል ስንጀምር? ጊቭ ኤግዛምፕልስ ኦፍ ዩኒፎርም ሞሽን ተብላችሁ ብትጠየቁ እኒህን አሁን የጠቀስናቸውንና ሌሎችም ተጨማሪ ኮንሰፕቶችን ምን ማለት ትችላላችሁ? መግለጽ ትችላላችሁ። ኤ ካር ሙቪንግ ዊዝ ኮንስታንት ስፒድ ዊዛውት ቼንጂንግ ዘ ዳይሬክሽን ኦፍ ሞሽን። ይኸው መኪናዋን አውቶሞቢሏን እንደምታዩት ምን እያደረገች ነው? በኮንስታንት ስፒድ ምን እያለች ነው? እየተንቀሳቀሰች ነው። እንዲሁም ምንዋን ራሱም አልቀየረች፣ አቅጣጫዋን ራሱም አልቀየረች። የአቅጣጫ ለውጥ ካለ ሲጀመር ዩኒፎርም ሞሽን ነው ብለን ማውራት አንችልም ማለት ነው። ስለዚህ ሞሽን አት ኤ ኮንስታንት ቬሎሲቲ ኦር ዩኒፎርም ሞሽን ሚንስ ዛት ዘ ፖዚሽን ኦፍ ዘ ኦብጀክት ቼንጂንግ አት ዘ ሴም ሬት። አያችሁ ምን ማለት ነው? ሞሽን አት ኤ ኮንስታንት ቬሎሲቲ ማለት ኦር ዩኒፎርም ሞሽን ሚንስ ዛት ዘ ፖዚሽን ኦፍ ዘ ኦብጀክት ኢዝ ቼንጂንግ አት ዘ ሴም ሬት። አሁን የፖዚሽን ለውጥ የሚኖረው ምንድነው? በተመሳሳይ ሬት ነው የሚኖረው። ያ ማለት የሚጨምርበት ኢንተርቫሉ ወይም ጋፑ ምንድነው? ተመሳሳይ ነው የሚሆነው እንጂ የሆነ ቦታ ላይ ከፍ ብሎ የሆነ ቦታ ላይ ደግሞ ዝቅ ማለት አይችልም ማለት ነው። ስለዚህ አሁን ዩኒፎርም ሬክቲሊነር ሞሽን ሃዝ ዘ ፎሎዊንግ ፕሮፐርቲስ። አሁን ዩኒፎርም ሬክቲሊነር ሞሽን የሚከተሉት ባህሪያት አሉት። አንደኛው ዘ አክሰሌሬሽን ኢዝ ዜሮ። አክሰሌሬሽን which is equal to ዜሮ። why? because neither the magnitude of the velocity nor its direction changes። አሁን አክሰሌሬሽን ዜሮ ነው ሲባል ግራ እንዳትጋቡ። አት ዩኒፎርም ሞሽን ላይ ዘ አክሰሌሬሽን ኦፍ ዘ ኦብጀክት ኢዝ what? ዜሮ ይላል። which implies that አሁን ቼንጅን ቬሎሲቲ ነው ዜሮ የተባለ ነው እንጂ ፋይናል ቬሎሲቲ ዜሮ ነው ወይም ኢኒሻል ቬሎሲቲ ዜሮ ነው የሚባል ነገር የለም። እዚህ ጋር ቼንጅን ቬሎሲቲ ምንድነው? ዜሮ ነው። አንዳንዴ ጥያቄ ስትሰሩ ፋይናል ቬሎሲቲው ዜሮ ነው ተብሎ ማለት ኢፍ ዘ ኦብጀክት ካምስ ቱ ረስት ተብላችሁ እያለ
በዚህን ሰዓት አክሰሌሬሽኑም ዜሮ ነው ብላችሁ ኮንክሉድ እንዳታደርጉ። ወይም ደግሞ ኢፍ ዘ ኦብጀክት ስታርትስ ፍሮም ረስት ብላችሁ ኢኒሻሉ ዜሮ ነው በዚህን ሰዓት። ስለዚህ ቬሎሲቲው ቶታል ሙሉ ቬሎሲቲው ዜሮ ስላልሆነ አክሰሌሬሽኑ ዜሮ ይሆናል ብላችሁ እንዳትገምቱ። ስለዚህ አክሰሌሬሽን which is equal to 0 why because the change in velocity of that object is 0 that means ምን ማለት v ፋይናል ከምኑ ጋር እኩል ስለሆነ ከv ኢኒሻል ጋር እኩል ስለሆነ ነው ማለት ነው። እንደገና ደግሞ የአክሰሌሬሽን ለውጥ ማለት የማግኒቲዩድ ለውጥ የለም። አዎ አየን፣ የማግኒቲዩድ ለውጥ የለም። ያ ማለት ምን ማለት ነው? ፋይናል ቬሎሲቲ ከኢኒሻል ቬሎሲቲ ጋር እኩል ነው። እሺ የዳይሬክሽን ለውጥም አይኖርም። ለምሳሌ እንደዚህ እየተንቀሳቀሰ ከሆነ ቬሎሲቲ በዚህ ዳይሬክሽን ከሆነ ምንድነው የሚሆነው? የዳይሬክሽን ለውጥ አይኖርም። ስለዚህ የዳይሬክሽን ለውጥ የለም ከተባለ ደግሞ የቬሎሲቲ አክሰሌሬሽኑ ምንድነው? ዜሮ ነው የሚሆነው ማለት ነው። ስለዚህ ኦን ዘ አዘር ሃንድ በሌላ አባባል ደግሞ ዘ አቨሬጅ ኤንድ ዘ ኢንስታንታነስ ቬሎሲቲ ሃዝ ዘ ሴም ቫልዩስ አት ኦል ታይምስ እንትን ኢንስታንታነስ ቬሎሲቲ ኤንድ አቨሬጅ ቬሎሲቲ ሰናይ ካየነው ኮንሰፕት ላይ ፓርት 2 ላይ በደንብ አዳምጣችሁ ከሆነ ወይም እናንተ መጽሐፉን አንብባችሁት ከሆነ ምን ይላል? በዩኒፎርም ሞሽን ጊዜ ይላላ አቨሬጅ ቬሎሲቲ እና ኢንስታንታነስ ቬሎሲቲ እኩል ናቸው። በማግኒቲዩድ ምንድን ናቸው? እኩል ናቸው። ያ ማለት ምን ማለት ነው? ኢንስታንታነስ ቬሎሲቲ ካስተዋላችሁ በደንብ የዛን ሰዓት እያወራን ነበር። ኢንስታንታነስ ቬሎሲቲ which is equal to what the magnitude of velocity ጋር ብለናል አይደል? ከቬሎሲቲ ማግኒቲዩድ ጋር እኩል ነው ብለናል። ይሄ ነው ያለው ኮንሰፕት ማለት ነው። እሺ ሌላው ግራፊካል ሪፕሬዘንቴሽን ኦፍ ሞሽን ሚን አለ። በዚህ ቪዲዮ እንጨርሰዋለን ብዬ ነበር። ትንሽ ሰዓቱ ስለበዛና እናንተም ስለምትሰለችሁ በሌላ ቪዲዮ በፓርት 4 ይዤላችሁ እመጣለሁ። ለዛሬ እዚህ ጋር እናቁም። እሺ ቪዲዮ ከተመቻችሁ ላይክ፣ ሼር እና ሰብስክራይብ አድርጉ። ዝም ብላችሁ አይታችሁት አትውጡ ፕሊዝ። ቻናል እንዲያድግ እንፈልጋለን። ስለዚህ ሰብስክራይብ አድርጉ፣ ላይክም አድርጉ፣ ኮመንትም ጻፉ። ማለት ማስተካከል ያለብኝን ነገር ንገሩኝ፣ ጻፉልኝ፣ ኮመንት ሴክሽን ላይ አስቀምጡልኝ። እና ለዛሬ ይበቃናል። አመሰግናለሁ። ጨርሻለሁ። መልካም ጊዜ